በአጠረ ጊዜ ውስጥ በአነሰተኛ በጀት እንዲሁም ወጪን በቆጠበ ወይንም ኪስን ባማከለ መልኩ እንዴት መኖሪያ ቤታችንን መስራት እንችላለን? ሰላም ጤና ይስጥልን ውድ የኤፍዚ ኢንቴሪየር ተከታታዮች፣ ዛሬ ለየት ባለ ርዕስ መጥቼላችኋለሁ። ለቻናሌ አዳዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ላይክ እና ሼር በማድረግ እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። እስኪ ዛሬ ደግሞ ስለ ወጪ ቆጥበን እንዴት ቤታችንን መስራት እንችላለን። መቆጠብ አለበት ሲሰራ፣ አለበለዛ እንከስራለን። የጀመርነውን ቤት ላንጨርስም እንችላለን። ብዙ አመት ሊፈጅብንም ይችላል። አላስፈላጊ ዕዳ ውስጥም ልንገባ እንችላለን። ስለዚህ ይቆጠብ። 3 ሚስጥራትን እነግራችኋለሁ። ይህ ክፍል 1 ዝግጅቴ ነው። እስከ መጨረሻው ድረስ ተከታተሉት። በክፍል 2 ደግሞ ሌሎች የቀሩትን ቤታችንን ስንሰራ እንከተላቸው የሚገባ 3 መሰረታዊ ወጪ ቆጣቢ መንገዶችን እነግራችኋለሁ። እስኪ አሁን ወደ መጀመሪያው እናምራ። እስከ ዝግጅት ድረስ አብራችሁን ቆዩ። የወጪ ቆጣቢ ከምንለው የመጀመሪያው መንገድ የቤቶቻችን ግድግዳ ስንሰራ፣ በተለይ የውስጥ ግድግዳዎችን ስንሰራ ከውጨኛው ግድግዳ ቲክነስ የቀነሰ ነገሮችን መጠቀማት ነው። ለምሳሌ የውጨኛው ግድግዳ በባለ 20 በብሎኬት ለምሳሌ ቢሰራ ብዬ ልንገራችሁ። በባለ 20 በአርማታም ቢሆንም ይሆናል ይሄ ፕሪንሲፕል። በባለ 20 ከተሰራ የውስጠኞቹ ላይ ግን በባለ 10 ማድረግ እንችላለን፣ በባለ 15 ማድረግ እንችላለን። so when we reduce the thickness of the blockade, so ኮስታችን ላይ ሪዲዩስ እናደርጋለን ወይንም ኤክስፔንሳችን ላይ ሪዲዩስ እናደርጋለን ማለት ነው። ስለዚህ አንዱ እና መሰረታዊ ቤታችንን ስንሰራ ወጪ ከመንቀንስበት መንገድ የውስጥ ግድግዳዎችን የምንሰራበትን ቲክነስ መቀነስ ነው። ሁለተኛው ደግሞ ሎካል ማቴሪያሎችን መጠቀም ነው። ይህ ምንም ጥያቄ የለውም። የጀመርነው ቤት ላይ ሎካል ማቴሪያሎችን ስንጠቀም ወጪዎቻችንን እንደሚቀንስልን። ለምሳሌ ሎካል ስል ሴራሚክ በፊት ከውጭ ሀገር ኢምፖርት ነበር የምናደርገው። አሁን ሀገር ውስጥ መመረት ጀምሯል። እንደውም በጥራትም በብዛትም የምንፈልገውን ኳንቲቲ እናገኛለን። ስለዚህ ኦልሞስት ተመሳሳይ ናቸው። እኔ ባለኝ ትሬንድ ጥራታቸው እንደዚህ እንትን የሚባል አይደለም፣ ወይንም እኛ ለሀገር ውስጥ ምርት እንዳለን አቲቲዩድ አይደለም። ስለዚህ ሎካል ግን ስለሆነ ይሄ ትራንዚት ኮስት የለባቸውም። ትራንስፖርት ኢምፖርት ሲደረግ የሚወጣው ወጪና ከዛ በኋላ ደግሞ እዚህ መተው በኢምፖርትድ ነው ብለው ደግሞ በሚሸጡልን ዋጋ አይደለም የሚሸጥልን። ስለዚህ ያንን ስቴፕ ባለመኖሩ ሎካል ማቴሪያሎችን መጠቀም፣ ቤቶቻችን ላይ ሎካል ማቴሪያል ስንጠቀም ወጪዎቻችንን በጣም እንቆጥባለን። ይሄ እንደውም በጣም ቶፕ የሚባለው መንገድ ነው የቤታችንን ስንሰራ ወጪ ከምንቆጥብበት መፍትሄዎች ውስጥ ማለት ነው። ስለ ሴራሚክ አወራሁ እንጂ ጂፕሰም ኮርኒስ ስንሰራ የምንጠቀመው ጂፕሰም፣ ኤሌክትሪካል እቃዎች፣ የሳኒታሪ እቃዎች የምንጠቀማቸው አልሙኒየሞች፣ በሮቻችን በአልሙኒየም ከሆኑ አልሙኒየም ኢቭን እዚህ ሀገር መመረት ጀምሯልና ኦልሞስት አብዛኛው መስታወትንም ጭምር በጣም ብዙ ማቴሪያል በተለይ የኮንስትራክሽን ሀገር ውስጥ በጣም ስለሚመረቱ ዩዚንግ ሎካል ማቴሪያልስ የምንሰራውን ቤት ወጪ በመቀነስ ረገድ በጣም ሃየር ነው። ስለዚህ ይሄ በጣም ቶፕ የሚባለው ስለሆነ ተጠቀሙት ቤቶቻችሁን ሲሰሩ ወጪ ለመቀነስ ማለት ነው። ምክንያቱም ጥራታቸው ላይ ያን ያክል ጋፕ ኦኬ የጥራት ልዩነት ሊኖር ይችላል፣ ግን ጋፑ በጣም ኤግዛጀሬት ያደረገ አይደለም፣ ወይንም ደግሞ ለሚፈለገው ፋንክሽን
ተጽዕኖ ይፈጥርብናል የሚያስብል ደረጃ አይደለም አሁን ያለው አገራችን ውስጥ ያለው ምርት አገራችን ውስጥ ከሚመረቱት ደግሞ የተሻለውን መርጣችሁ ግን ከኢምፖርት ከሚደረገው የተሻለ ዋጋን የምታገኙበትን መንገድ ማመቻቸት ነው። ስለዚህ ይሄ ሁለተኛውና በጣም ቶፕ የሚባለው መፍትሄ የምናገኝበት ወጪን ለመቆጠብ መፍትሄ የምናገኝበት መንገድ ስለሆነ ተጠቀሙት። በመጨረሻና ሶስተኛው አብዛኛውን ጊዜ ኖቲስ ላናደርገው እንችላለን እንጂ አንድ የተሰራ ስራ ድጋሚ ስንሰራው ትልቅ ወጪ ያስወጣናል። ይሄ ዲሞሊሽን ስቴፑ ምናምን ልፋቱ ምናምን እንዳለ ነው። ይሄ ፍራስትሬሽኑ ካለቀ በኋላ ስራ ምናምን እሱ እንዳለ ሆኖ ፍራስትሬሽኑ ግን በኤክስፔንስ ደረጃ ራሱ የሚያስወጣን በጣም በርካታ ገንዘብ አለ። ስለዚህ ወጪ ለመቆጠብ ምን ማድረግ አለብን ማለት ነው? ስኪልድ ወይም ደግሞ ብሬን የሆነ ሌበር መቅጠር አለብን ማለት ነው። ይህ በጣም በስራው ላይ ተዘማራ ብዙ የሰራና ልምድ ያለውን ባለሙያ ስንቀጠር ሪኮስት አይኖርብንም፣ ሪወርክ አይኖርብንም። የተሻለ ስራ ጥርት ያለ ነገር ይኖርብናል። ስለዚህ በመጀመሪያው ኢንቨስትመንት፣ በመጀመሪያው ዲላችን፣ በመጀመሪያው ስራው ጥርት ያለ ስራ ከተሰራለን ወጪዎቻችንን ቀነስን ማለት ነው ኢንዳይሬክት። ስለዚህ እነዚህ 3 መሰረታዊ ነገሮች ናቸው፣ ተጠቀሟቸው። ይህ ክፍል 1 ዝግጅቴ ነው። ክፍል 2 ላይ የቀሩትን ሌላ ቤቶቻችንን ወይም ቤታችንን ስንሰራ ወጪ ሊቆጥቡልን የሚችሉ ሌሎች መሰረታዊ ነገሮችን እነግራችኋለሁ። ለዛሬ አበቃው። ቻናሌን ሰብስክራይብ በማድረግ የተመቻችሁን ላይክ በማድረግ ያልተመቻችሁን ዲስላይክ በማድረግ እንዲሁም ኮሜንት በማድረግ እና ሼር በማድረግ እስከ መጨረሻው ድረስ አብራችሁኝ ሁኑ። ስለተከታተላችሁኝ አመሰግናለሁ። በተመሳሳይ ፕሮግራም እስክንገናኝ ለዛሬ ባይ